ሰላም ጤና ይስጥልኝ ውድ የባሳፕ ቲዩብ ቻናል ቤተሰቦች ዛሬም በአዲስ ቪዲዮ ተገናኝተናል ለዙ የባሳፕ ቲዩብ ላይ ማለት ነው ከዚህ በፊት ስለ አንድ ቪዲዮ ሰርችላችሁ ነበር ይሄን ቻናል ጆከር ኦንላይን ወርክ ይባላል ሊንኩን ከዲስክሪፕሽን ላይ ታስቀምጣላችኋል እንዲሁም ኮሜንት መጀመሪያው ላይ ይቀመጥላችኋል እዛ ላይ ገብታችሁ ሰብስክራይብ ማድረግ ቻላችሁ ይሄን ቻናል ስለ ኦንላይን ወርክ የተለያዩ ነገሮችን የሚለቅ ቻናል ነው ጆከር ኦንላይን ወርክ ማለት ነው እንዲሁም የባሳፕ ቲዩብ ቻናል ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጉ ይሄን ቪዲዮ የምታዩ በሙሉ ባሳፕ ቲዩብ ከልቤ በጣም ባስሊን በጣም ላመሰግነው ፈልጋለሁ ማለት ከዚህ በፊት አንድ ቪዲዮ አሰርቶ የነበረ አሁንም ሁለተኛ ቪዲዮ እንድሰራ ስለፈቀደልኝ በጣም ነው የማመሰግነው ማለት ነው ዛሬም እንግዲህ ሌላ ሐሪፍ አፕሊኬሽን ሪል ኢንካም የምታገኙበትን ወይንም ያልተገደበ በየቀኑ ብር የምታገኙበትን አፕሊኬሽን ይላችሁ መጥቻለሁ ማለት ነው በክሪፕቶ ከረንሲ ነው ግን ይሄኛው ኢቴሪየም በሚባል የክሪፕቶ ከረንሲ ነው ብዙዎቻችሁ ከቢትኮይን ቀጥሎ ሁለተኛው ታዋቂ ወይንም ሶስተኛው ሁለተኛ ብቻ ታዋቂ የሆነ የክሪፕቶ ከረንሲ አይነት ነው ብዙዎቻችሁም ታቁታላችሁ ይሄ ያው ገምታለሁ ማለት ነው ኢቴሪየምን ያንን ነው ማሳያችሁ ማለት ነው ይሄን ሊንክ ከስር ዲስክሪፕሽን ላይ ይቀመጥላችኋል ልክ ሊንኩን ነክታችሁ ዋትስአፕ የቴሌግራም ቻናል ላይ ወስዳችሁ ማለት ነው ወደዛ ከወሰዳችሁ በኋላ ቀጥታ ይሄኛው ሊንክ ታገኙታላችሁ ማለት ነው ሊንኩን ስትጫኑት እንደዚህ ነው የሚመጣላችሁ ወደዚህ ዌብሳይት ወስዳችኋል ከዛ በኋላ ዳውንሎድ ክሪፕቶ ኮፒ የምትሏን ነው የምትጫኗት ዳውንሎድ ክሪፕቶ ኮፒ የምትሏን ስትጫኑ ወደ ፕሌይ ስቶር ነው የሚወስዳችሁ አፕሊኬሽኑ ይሄ ነው ማለት አፕሊኬሽኑ ሪል ከፋይ ነው በጣም ብዙ ሰው ይጠቀማል ከአንድ ሚሊዮን ሰው በላይ እየተጠቀሙ ያለ አፕሊኬሽን ነው እንደዛኛው ጌም እየተጫወትን ነው ብሩን የምናገኝበት እሺ ቤተሰቦች አፑን ዳውንሎድ ካረጋችሁት በኋላ ክሪፕቶ ኮፒ እንደዚህ ይመጣላችኋል ማለት ነው ልክ እንዲህ ከመጣልን በኋላ እንከፍተዋለን ከዚህ ያሳየዋችሁ የፖፕ ስቴላር ወይንም በኤክስኤልኤም ክሪፕቶ ከረንሲ እንደሚከፍለው ይሄኛውም ልክ በኢቴሪየም በሚባል የክሪፕቶ ከረንሲ ነው ከዚህ በፊት ግልጽ ያልሆነላችሁ አንድ ሁለት ሰዎች አላችሁ ማለት በክሪፕቶ ከረንሲውን እንዴት ነው ወደ ባንክ ማስላክ የምንችለው ምናምን የሚሉ ጥያቄዎች ጠይቃችሁ የነበረ እኔም ቻናል ላይ ባሳፕ ላይም ማለት ነው እና ያንን XLM ላይ ቶሎ ለውጥ አትጠብቁ ማለት አሁን አንድ XLM 0.5 ዶላር ነው ለማግኘትም ቶሎ ቀላል ነው ማለት በቀን እስከ 5 XLM እስከ 6 ከዛም በላይ ከለፋችሁ ታገኛላችሁ በዛ አፕሊኬሽን ማለት ነው እንደዛ ስለሆነ ብሩ በጣም ይወረደ ነው ግን አሁን 100 200 XLM ብታስቀምጡና ከዚህ በፊት ታቃላችሁ ብዙዎቻችሁ በተለይ ስለ ክሪፕቶ ከረንሲው አይዲያ ያላችሁ ሰዎች ቢትኮይን በጣም ይወረደ ነበርኩ ከዚህም በላይ ከ0.0 ምናምን በታች ሁላ ወርዶ ነበር ቢትኮይን በዛን ጊዜ ቢትኮይን አስቀመጠ ሰው አሁን ስንት ነው 63000 ካልሳሳኩ 63000 ዶላር ነበር ከትናንትና ምናምን አካባቢ ላይ 63000 ዶላር አካባቢ ነበር እሰውት እንግዲህ በ0.0 ምናምን ከሳንቲም ወረደ መንገድ በኢትዮጵያ ብር እንኳን ከ0.0 ምናምን ሳንቲም በላይ ይወረደ ነገር አሁን በ2 ሚሊዮን እየተሸጠ ያለ ነገር ነው ስለዚህ XLM ታስቀምጡት ሊጠቅማችሁ ይችላል አይ ይሄ ያስፈልገኝም የምትሉ ከሆነ ደግሞ XLM ኤክስቼንጅ አርጋችሁ ሐሪፍ XLM ሲኖራችሁ ቢያንስ 1 ዶላር ምናምን XLM ሲኖራችሁ ወደ ቢትኮይን ኤክስቼንጅ ታደርጉና ለቢትኮይን ቀላል ነው ማለት አንደኛ ከዚህ በፊትም እንደመለስኩላችሁ ወደ ባንክ ማስላክም ትችላላችሁ ወደ በካርድ መልክ መቀበል ትችላላችሁ ይሄም ኢቴሪየሙም ልክ እንደ ቢትኮይን የተጋነነ ወይንም የታወቀ እንትን ስለሆነ ይሄንንም ራሱን ኤክስቼንጅ ማድረግ አይጠበቅባችሁም ወደ ባንክም ወደ ካርድ መቀየር ትችላላችሁ እሱም በሌላ ቪዲዮ እንመለስበታለን እሺ አሁን ልክ እንደዛኛው መጀመሪያ ዋሌታችንን ነው የምናስተካክለው ቀጥታ እንዲከገባን በኋላ እዚች ጋር ዋሌት የምትሉ አነካለሁኝ ግልጽ ላድርግላችሁ ብዬ ነው ይዛኛውንም ጌም አንድ ላይ እንዳሳያችሁ ከዚህ በፊትም እንደነገርኳችሁ አድሶች ይመጣሉ ማስተዋቂያዎች ከላይ እዚች ጋር ያለችሁን አሁን ያከበኩባትን የኤክስ ምልክት ነው የምትነኩት ላይክ ኤክስ ምልክቱን ከነካችሁ በኋላ እዚህ ጋር ሳይን የሚለው ነው ልክ ሳይን ኢን የሚለው ከመጣላችሁ በኋላ አሁን እዚህ ጋር ነው መጠንቀቅ ያለባችሁ ከዚህ በፊትም ተናግሬያለሁ
የኮይንቢዝ ኢሜይላችሁን ነው የምትስከቡ። ኮይንቢዝ ካልሆነ ተሳሳታችሁ ብራችሁ ገደል ገባ ማለት ነው። ኮይንቢዝ ስከፍቱ የተጠቀማችሁበትን ኢሜይል ነው እንጂ የምትስከቡለት ኮይንቢዝ ስከፍቱ ያ በዛ በቃ ሁን እናንተ መመርጡት ኢሜይል ኮይንቢዝ አካውንት ከሌለ ብራችሁ ወደቀ ማለት ነው። ስለዚህ አሁን ኮይንቢዝ የከፈኩበትን ኢሜይል መረጥኩለት ለካ አሁን ጄኔሬት ያርግና መልሶ ደግሞ አሁንም እዚህ ጋር ኢንተር ኮይንቢዝ ኢሜል ይለናል። ከዛ በኋላ አሁንም ኮይንቢዝ ኢሜላችሁን ታስገቡለታላችሁ ማለት ነው። ከዛ በኋላ ሴቭ አካውንት ኢንፎ የምትሏን ከስር ያለችው አንተ ነኳታላችሁ። ለኪን ስትነኩት ከኮይንቢዝ ሜሴጅ ሊደርሳችሁ ይችላል ማለት ነው። ይሁን አሁን ይሁን እንደምትመለከቱት ከላይም 0.000 ምንም ውስጡ ምንም ብር የሌለው ግን አንድ ሳቶሺ የሆነች እንትን ልኮልኛል ማለት ነው። ብር ወደ ኮይንቢዝ ማለት የእናንተ ነው ኮይንቢዝ አካውንቱ ለማረጋጋት ማለት ነው። ስለዚህ አሁን ስራችንን ጨርሰናል ወደ ጌሙ ነው የምንገባው ማለት ነው። ጌሙ ከዚህ በፊት እንደተጫወት ነው ቀላል ጌም ነው። ኒው ጌም የሚለውን ነካዋለን ቀጥታ ከዛ ኤክስ የምትሏን እንነካለን ማለት ነው። ይሄ አፕሊኬሽን ደስ ከሚለኝ ባህሪው የሚያመጣቸው አድሶች ወይንም ማስተዋቂያዎች በጣም ረጃጅም አይደሉም። ስለዚህ በጣም ተመራጭ ነው። ያኛውም እንደዛው ነው። ሌሎች አሉ ግን ብዙ ረጃጅም እንትን ያላችሁ እና አሁን እንደምትመለከቱት ኮይን ይለናል። ታርጌት የሰጠን 1000 ነው። ታርጌቱ ብዙም እንትን አይደለ። ግዊ የምትሏና ተወሳኝዋ ነገር አሁን ኮይናችን እየሰበሰብን ነው እንደምታዩት። ከዚህ በፊት ያዛኛውም ላይ እንደነገርኳችሁ ግዊ ወይ ወይንም ዛኛው ጋር ደግሞ ስቴላር ያሳይ ነበር። አሁን ግን አዲሱ አፕዴቱ ላይ እዚህ ጋር ያሳይም ዋሌት የሚለው ውስጥ ገብታችሁ ነው ስንት ስቴላር ወይንም ስንት ግዊ እንዳላችሁ የምታዩት። ግዊውን ነው ወደ ብር የምቀይሩት። ስለዚህ ብዙ ግዊ ሊኖራችሁ ይገባል። እና እንደምትመለከቱት ዳብል ክሊክ ልክ እንደዛኛው ሁለት ሁለት ጊዜ አንድ አይነት የሆኑትን ከአንድ አይነት ሆኖ ከሁለት በላይ ያሉትን ዳብል ክሊክ እያደረጋችሁ ታፈነዳዳችኋላችሁ ማለት ነው። በጣም ቀላል የሆነ ጌም ነው። በጣም ይከፍላል ማለት በጣም እንደዚህ አሁን ብዙ $100 $200 የሚከፍሉ አፕሊኬሽኖችን ብታዩ እንትን ሊላችሁ ይችላል። አንደኛ ስራቸው ከባድ ነው። ሁለተኛ ደግሞ እንትንም ሊላችሁ ይችላል ማለት ላደክማችሁ ይችላል እስከምታገኙ ድረስ ብዙ ጠብቃችሁ ስለምታገኙ ሁለተኛ ለመስራት እንትን ያላችሁ። ይሄኛው ግን በየ 3 ቀኑ ነው እንድታወጡ የሚፈቅድላችሁ። በየ 3 ቀኑ ብር ማውጣት ያላችሁ ማለት ነው። እሺ አሁንም እየተጫወኩ ነው። እንደምትመለከቱ በአሪፍ ሁኔታ ጥሩ ብር እስካሁን ያገኘ ይመስለኛል። ወርድን ደግሞ ገብተን እናያዋለን ዋሊታችን ውስጥ ስንት ኮይን እንዳለኝ። ሻውን ጨርሻለሁኝ። ወደ እንትኑ ልሂድ። ጌም ኦቨር ብሎኛል። የስ ለዋለሁ። የስ ካላችሁ ልክ እንደዚህ አይነት አድስ ያመጣላችሁና አድሱን ስጨርሱ ወደ ፓርት 3 እንድታርፉ ነው የሚያደርጋችሁ እንጂ አይጥላችሁም። እንደዛ ነው እዛኛው ላይ የተረዳሁት። እዚህም እንደዛ ይመስለኛል። እስኪ እናያዋለን። ኤክስ ምትሉ አስቀምጣ ድረስ እንጠብቅና ኤክስ ምትሉ አነካለን። እንደምትመለከቱ ፓርቲ 3 ያስገባኝ። እኔ ግን አሁን ነው የምፈልገው ወጥቻ ዋሌት የሚለው ላይ ስንት ብር እንዳለ ላሳያችሁ። አድሱ አልጨርሳትና መለሰን። አድሱ ካለቀ በኋላ መጣሁኝ። እንደምትመለከቱት 165 ግዊ ነው የሰጠኝ በሁለት ጊም ብቻ። ያኛው ግን ወደ 23000 ምናምን ነበር። ይሄኛው እንደነገርኳችሁ ብሩም ብዙ ነው ማለት አንድ ኢቴሪየም በጣም ብዙ ብር ነው። እንደ ቢትኮይን ባይሆንም እዛው ላይ አሁን ኮይንቢዝ ላይ ስንገባ እናየዋለን። እና ክሌም ብዬ አሁን እስኪ ልሞክረው። ክሌም ዩር 165 ግዊ ቱ ፕሪቬንት ፒፕል ስፓም ምናምን ስፓሞችን ለመከላከል በኢየሱስ ቃል ነው የምንፈቅድላችሁ ምናምን ነው የሚለው። የስ ኦፍ ኮርስ የሚለውን እንነካዋለን። ይህንን እስኪ እንሞክረው ብለን ነው እንጂ ሪካፕቻ አሁን ያመጣልኛል ማለት ነው። ያው እና ለእናንተ ለማሳየት ያክል ነው እንጂ ይሄ ብዙ ብር አይደለም። በጣም ትንሽ ብር ናት፣ ግን ያው ይከፍላል። እርግጠኛ ነው ክሌም ሰክሰስፉሊ። ከላይም እንደምትመለከቱት ዩሪ ሪሲቭ ኢቴሪየም ብሎ መጣልኝ ማለት ነው። ይቺን አሁን በሁለት ደቂቃ የሰራኋትን ኢቴሪየም ወደ አካውንቴ አስገባልኝ ማለት ነው። በጣም ነው የሚገርም አፕሊኬሽን ነው። አሁን እንደምትመለከቱት ዜሮ አለ። ላይፍ ታይም ግዊ ክሌምድ ብሎ ደግሞ 165 ግዊ ነው። ቪዲዮ እንዳይረዘምባችሁ ብዬ ነው እንጂ ትንሽ እንደው አንድ እንደዛኛው 10000 እንኳን ብገባ ኑሮ ማለት ነው ጠቀም ያለ ብር አገኝበት ነበረ። ግን ያው ቪዲዮ እንዳይረዘምባችሁ ብዬ ነው። አሁን ደግሞ ኮይንቢዝ ላይ ገብቼ ላሳያችሁ። ከላይም እንደምትመለከቱት ሜሴጅ መጥቶልኝ ነበረ
አንሰር ሚሴጅ አለ ያለኝ ነው ከዚህ በፊት የሚገባልኝ ያለ ማለት ነው። እሺ ቀጥታ አሁን እዚህ ጋር ከገባን በኋላ perform እዚች ከስር ያለችውን portfolio የምትለዋ ነው እሷን እናካታለን ከሆም አጠገብ ያለ ሁማር ከዛ ወደታችን እንወርጣለን። ከዚህ በፊት XLM በዚህ ነው ስቲላር ሊሚኒስ የሚለው ነበር የመረጥ ነው አይደል? አሁን ደግሞ ወደታች ገብተን ደግሞ አሁን እዚህ ጋር ይሁን አዩ እንደምትመለከቱ ኢቴሪየም የሚለው ነው የምንመርጠው። ኢቴሪየም የምትለዋን ከመረጥን በኋላ እዚህ ጋር እንደምትመለከቱት ሪሲቭ ኢቴሪየም ያለ ማለት ነው አሳይቶኛል እዚህ ጋር ማለት ነው። ከዚህ በፊት ተቀበልኳቸው ያቸው እነዚህ ናቸው ከሌላ እንትን ማለት ነው ከሌላ አፕሊኬሽን የዛኛው ነው አፕሊኬሽን ኒ ቻናል ላይ ቪዲዮ ሰርች ይለታሉ። አሁን ግን ይሄኛውን አፕሊኬሽን ከዚህኛው አፕሊኬሽን መጀመሪያ ለማረጋገጥ እንደነገርኳችሁ 0.00 ብቻ አንድ ሳቶ ሊቶሺ እንትን ሳቶሺ ነው ላከልኝ። በሁለተኛው ደግሞ 17 ሳቶሺ ነው ማለት በሁለት ጌም ብቻ አንድ ደቂቃ ለሞላብኝ ሁለት ጌሙ እንደምታይ ምናልባት እንደው አንድ ተኩል ማን ቢሆን ነው በቃ እና 17 ሳቶሺ ቀላል አይደለም። በቀን ብናስቡ ነው አሁን ይሄን በየደቂቃውን አለማየት ያለባችሁ በቀን ብታስቡት በጣም ብዙ ብር ነው እዚህ ላይ ብቻውን ብታተኩሩ ይሄን ብቻ ጌም እና ያኛውን ጌም ብትጫወቱበት አሁን እንትን ትላላችሁ ማለት ነው በደንብ ትሰራላችሁ ማለት ነው። ስለዚህ የዛሬው ቪዲዮ ይሄንን ይመስላል። ከዚህ በፊት የሰራሁትን ዙ ባሳፕ ቲዩብ ላይ የሰራሁትን ቪዲዮዎች ካላየኋቸው ስለ XLM ያንን ቪዲዮ ማየታችሁ እንዳዘነጉ እሺ ባይ ባይ።